ሰላም ጤና ይስጥልን ክቡራን ተመልካቾቻችን ይህ ወቅታዊ ዝግጅታችን ነው በወቅታዊ ዝግጅታችን ዛሬ ልንመለከት የወደድነው ጉዳይ የኢትዮጵያ የሀገረ መንግስት ግንባታ ታሪክ እንደዚሁም ደግሞ የፖለቲካ ሂደት ላይ ትኩረት አድርገን ነው ወያያለን በውይይታችን ላይ ተሳትፎ እንዲያደርጉ የታሪክ መምህሩና ተመራማሪው ረዳት ፕሮፌሰር አበባ ወያሌው እንደዚሁም ደግሞ የሰባዊ መብት ተሟጋቹ ኦባንግ ሜቶ እዚህ አብረን ቆይታ ያደርጋሉ እንግዶቼ እንኳን በሰላም መጣችሁ በቅድሚያ እናድርገውና በተለይ በኢትዮጵያ የሀገረ መንግስት ግንባታ ታሪክ ውስጥ በርካታ የታሪክ ገጽታዎች ወይ ምዕራፎች ይኖራሉና እነኛ የታሪክ ሂደቶች ምን ይመስላሉ እስኪ ከአሁን እስካለንበት ድረስ በተወሰነ ባጭሩ እንመልከት ቅድሚያ እናድርገው ረዳት ፕሮፌሰር አበባ ያለው ደርሶ ይሁን ይጥያቄና እሱን እንመልከት እስኪ የኢትዮጵያን ታሪክ ስንወስደው በጣም ረጅም ነው እና የሀገረ መንግስት ግንባታ ታሪኩ በራሱ ከየት ጀምሮ የት ድረስ ብንል ውሎም ያሳድር ነገር ነው ግን የሩቁን እንተውና የቅርቡን እንደው ዘመናዊት ኢትዮጵያ ጀመረች ታሪኳም ጀመረ ከምንልበት ከዳግማዊ አጼ ቴዎድሮስ ዘመን ብንጀምር ብዙ ጥሩ ገጽታዎች ነበሩ እንደገና ደግሞ ሪቨርሳል የሆኑ ወደ ኋላ የሄድንባቸው ወቅቶችና ጊዜያቶች አሉ። የመጀመሪያው እንግዲህ በሀገረ መንግስት ግንባታው ላይ አንድ ትልቅ ርምጃ ነው ተብሎ የሚወሰደው ይሄ የዘመነ መሳፍንት መውጣትና ከዛ ወጦ ምን አይነት ኢትዮጵያን እንመስርት ተብሎ በዳግማዊ አጼ ቴዎድሮስም የተሞከረውና የተጀመረው ነበር። እሱ ወጥን ምንድነው ብንል አንደኛ የለም ኢትዮጵያ በገዥዎች ተከፋፍላና ተበጣጥሳ አንድነቷም ህልውናዋም ሊኖር አይችልም ስለዚህ ንጉሰ ነገስቱ ሲነሱ አንድ ትልቅ አድርገው ያነሱት የሀገሪቱ ግዛቶች መዋሃድ የግድ ነው ሁለተኛ ደግሞ ሞኖርኪውም እንደገና ማንሰራራት አለበት በዘመነ መሳፍንት አንደኛው ያልነበረው ምንድነው የንጉሰ ነገስቱ ስልጣን የሞኖርኪው ስልጣን አልነበረምና ሞኖርኪውን ሪስቶር የማድረግ ነው እና አንድነትን የመገንባት ይሄ ትልቁ ርምጃ ነበር ይሄ ብቻ በቂ ነው ወይ ሀገሪቱን ወደፊት ያስቀጥላታል ወይ ኢትዮጵያ ስትባል በዚህ ርምጃ የፖለቲካ ርምጃ ብቻ ምትቆምናት ወይ የሚል ጥያቄ ደግሞ እንደገና ተነስቶ አንድ ትልቅ ነገር ያደረጉት ሀገሪቱን ማዘመን ነው የመጀመሪያው የማዘመን ርምጃ የተሞከረው እንግዲህ አንደኛ የመንግስትን ህልውና የሀገሪቱን ህልውና ሊጠብቅ የሚችል ዘመናዊ የሆነ ወታደራዊ ስርዓት የመስረት ሁለተኛ ደግሞ ካለው እንግዲህ ወቅቱ የአውሮፓ ወደ ለቅኝ ግዛት ወደ አፍሪካ ይንደረደርበት የነበረ ነው በእኛ በኩል ደግሞ ስንወስደው የግብጽ ኃይል በምዕራብ ኢትዮጵያ ላይ ብዙ ትንኮሳዎችን ሲያደርግ የነበረው ያው ውሎ አድሮም እሱ ነው በኋላ በአጼ ዮሐንስ ጊዜ የመጣውና የዚያም ስጋት ስለነበረ በጦር መሳሪያም ይሁን በቴክኖሎጂ አገሪቱን የማዘመን ይሄኛው አንድ ትልቅ እርምጃ ነበር እንደተወጠነ ቀረ እንግዲህ ከንጉሰ ነገስቱ የህይወት ልፈት በኋላ ከዚያ በኋላ በአጼ ዮሐንስ ዘመን እንግዲህ ብዙ ምቹ ዘመን አልነበረም ምክንያቱም ዘመናቸውን ሁሉ አንድ በማስገበር ሁለተኛ ደግሞ ይሄ የውጭ ወራሪን በመከላከል ተጠምደው ስለነበረ በ አጼ ምኒልክ ዘመን ትልቁ እንግዲህ የሀገረ መንግስት ግንባታው ላይ አዎንታዊ እርምጃ ነው ተብሎ የሚወሰደው ማዘመን ነው ምን አይነት ማዘመን ስንል ተቋማዊ ማዘመን አውሮፓ ሂዶ እዛ ደርሷል የአውሮፓ ሀገራት ደግሞ በቅኝ ግዛትም በምንም አፍንጫችን ስር ደርሰዋል ስለዚህ ከዘመኑ ጋር እኩል ካልተጓዝን በቴክኖሎጂውም በተቋማትም ነገ ከነገ ወዲያ ጉዳቱ የኛ ይሆናልና ስለዚህ ከትምህርት ጀምሮ ዘመናዊ ተቋማትን አውሮፓ ካለውም አምሳያ በመፍጠር እዚህም የሚያስፈልጉትን የመፍጠር እና ደግሞ መንግስትን ቋሚ የማድረግ እርምጃ ያ መንግስትን ቋሚ የማድረግ እርምጃ ምንድነው በኢትዮጵያ ታሪክ ውስጥ ሁልጊዜ አንድ ንጉስ ሲሞት እና ሌላው እስከሚመጣ ድረስ ብዙ ነገር ነው ይበላሽው የመንግስት ስራውም ይቆማል እያንዳንዱ ደግሞ በየቦታው ያለ ባላባትና ገዢ ሹመቱ እስከሚጸድቅለትና እስከሚጠናለት ብዙ ነገሮች ይፈጠራሉ ስለዚህ የሚኒስትሮችን ለመጀመሪያ ጊዜ ሰይሞ
901 ላይ ንጉስ ኖረም አልኖረም የመንግስት ስራም ይካሄድበትና ከ11 የሚኒስቴር መስሪያ ቤቶች ሲቋቋሙ ያኔ እንግዲህ ይሄም አንድ ትልቅ እርምጃ ነበር። በአቤቶያሱም እንደዚህ ነው የተመከሩ ነበሩ። አቤቶያሱ ትልቁ ያዩት ነገር የለም የኢትዮጵያ ህዝብ በአንድ በኩል አንድ ቦታ ላይ ያለው በሃይማኖት ባይታወር ነኝ ብሎ ወደ ሌላው የመመልከት አዝማሚያ ያሳያል። ሌላውም እንደዚህ ከተለያየ አኳያ ችግር ሊኖረው ይችላልና በተለይ ከሃይማኖት አኳያ የምስራቁን የሀገሪቱ ክፍል ወደ መሃል የማምጣት መሃሉን እንዲመለከት የማድረግ እና ሁሉም ቤተኛ የሚሆንበትን አሁን በመጥፎ ይመነዘራል እንጂ ወደ ደቡብ ሲሄዱ ወደ ወለጋ ሄደው ከደጃዝማጆቴ እንትን ጋር ትዳር ሲመሰረቱ ሲያገቡ ሀረር ሲሄዱ አፋር ሄደው በአፋር ባህልና ወግ ፎቶግራፍ ሲነሱ እንደዚህ ነገሮችን ሲያደርጉ ምንድነው ሁላችንም ቤተኛ ነን አንድ ነን የሚለውን የማቻቻል ፖሊሲ ማራመድ ነው። ውሉ አድሮ በበጎ አልተመነዘረላቸውም እንጂ ማለት ነው። ከዚያ በኋላ ያለው እንግዲህ ከጣሊያን ወረራ በኋላ የመጣው ነው። ከጣሊያን ወረራ በፊት ቀዳማዊ ኃይለ ሥላሴ ትልቁ ነገር ትምህርትና ጦር ሰራዊት ነው አንድ የጀመሩት ልክ በነገሱ ማግስት። ሁለተኛ ደግሞ ይሄ ህገ መንግስቱን የማምጣት ቢተችም ባይተችም ያኔ የሚጎለው ነገር ቢኖርም ያንን የማምጣቱ ሂደትም አንድ ትልቅ ነገር ነበረ። ቢሮክራሲውን የመገንባትም ዘመናዊ የመንግስት ቢሮክራሲ የማጠናከር ህገ መንግስትን የማምጣት በተለይ ግን ትምህርትና ጦር ሰራዊት የግድ አስፈላጊ ነው ሀገረ መንግስቱ ጸንቶ እንዲቆም እና ያንን ከመቼ ነው የጀመሩት ቢባል ንጉሰ ነገስት ሳይሆኑ እንኳ ገና ከአውሮፓ ጉብኝታቸው በኋላ ስራ ብለው ያዙት ትምህርት ይስፋፋ በሚቻለው ሁሉ እነዚህ ደግሞ የውቀትን መሸመቻ ሊሆኑ የሚችሉ የነ ተቋማትን የማቋቋም ብርሃንና ሰላምን ሌሎች ማተሚያ ድርጅቶችንም እነዚህን አንድ ላይ አድርገው ይሄዱ ነበር። ግን የጣሊያን ወረራ አቋረጠው። ከዚያ በኋላ እንግዲህ ምን መጣ ከነጻነት በኋላ ይሄንን አጠናክሮ የመሄድ ነገር ትምህርት በጣም ይሰፋበት የመንግስት ቢሮክራሲ ዙሮ ዙሮ የራሱ አሉታዊ ገጽታ ቢኖረውም እየተስፋፋ ሀገረ መንግስቱ በአገዛዝም በስርዓትም ምንም የጭቆና ብዙ ነገሮች ቢኖሩትም ቅርጽ እየያዘ የሄደበት ነው። በኋላ ላይ ግን ወደ አብዮቱ ስንመጣ ትንሽ ምንድነው ወደ ኋላ የመሄድ ነገር ነው የምናየው። አንደኛ የተጀመረውን የሀገረ መንግስት ግንባታ ህጸጾች በማስተካከል ወደፊት መጓዝ ሲቻል በምን ተጠለፈ ልክ ሙሉ ለሙሉ የሶሻሊስታዊ በሆነ አመለካከትና በዛ ፍልስፍና ተቃኘ እና በስነ ጥበብም በትምህርትም በምንም ሄዶ የነበረው እና ብዙ መድረኮችን የፈጠረው የሀገረ መንግስት ግንባታ ሂደት ምን ላይ መጣ የለም ማቀንቀን ያለበት በሶሻሊዝም ፍልስፍና እና ሪዮት አለም መሆን አለበት። ስነ ጥበቡም እሱን ነው፣ ትምህርቱም እሱን ነው፣ የወታደር እንትኑም እሱን ነው። ማንኛውም ነገር እዚህ ላይ ማቀንቀን አለበት ሲባል አንድ መልክ ያለው ሲሆን ምንድነው የሚሆነው ወደኋላ ሪቨርስ ማድረግ ነው ይሄን ማለት ነው። ሁለተኛ ባዕድ ነገር ላይ ቆመ። ከኛ የመጣ ነው ይሄ ነገር ብንል ከኛ ነባራዊ ሁኔታ ጋርም የሚሄድ አልነበረም፣ ከኛ ከውስጥ የመነጨም አልነበረም። እሱ አንድ እንትን ሆነ። ከዚያው ጋር ተያይዞ ነው እንግዲህ 1983 ደግሞ ስንመጣ የለም ሀገሪቱ እንደ አዲስ መዋቀር አለባት። እንደ አዲስ መዋቀር ካለባት ደግሞ ዋና የማዋቀሪያ ፍልስፍናውና ማጠንጠኛው የብሔር መሆን አለበት ተብሎ እሱ ራሱ ምን አመጣ? አይ ግማሹን አስከፋው፣ የተወሰነውን ደግሞ በጥርጣሬ ተመለከተው። የተወሰነው ደግሞ በፖለቲካ አመለካከቱም ከዛ ጋር መሄድ ስለነበረ አይ መሆን አለበት ይሄ ነው መፍትሄውም ብሎ ተመለከተው። ግን ዞሮ ዞሮ ይሄኛውም ሙሉ ለሙሉ የሀገረ መንግስት ግንባታውን ጥሩ እና የተደላደለ መንገድ ላይ ያስቀመጠ አልነበረ። በጣም ጥሩ። እስኪ ከዚህ ጋር ተያይዞ አቶ ባንክ በተለይ ለዘመናት ኢትዮጵያውያን የተሳሰሩበት ተዋህደው የቆዩበት የጋራ የሆነ ኢትዮጵያ የሚባል የሚያስተሳስራቸው ሀገር አለ ወይም ሀገር አለች። ከዚህ አንጻር የኢትዮጵያውያን የጋራ እሴት የሆነውን በሀገር ጉዳይ ላይ አንድ ሆኖ ለዘመናት የመኖር የመቻቻል ባህል እንዴት ይገልጹታል? ኢትዮጵያዊነት እንዴት ነው ሊቀጥል የሚገባው ይላሉ? አንዱ
ዋናው ቆም ነገሩ የትም ሀገር የሰው ልጆች ታሪካችን አንመጥም ጊቪንግ ና በት ዩ ኖ በታሪክ ደሞ አንኖር ታሪክ እንዳልክ ትሩ ይሁን ክፉ ይሁን ተቀበልን ዩ ኖ መሻሻል አሁን ታሪኩ ብዙ ነገር መግለጽ ይችላል በክፉ ነገርና በደህና ነገር ና ይሄ ሰው ልጅ ባህሪ ነው በእናውን ሃይማኖት አባቶች ብዙ የኢቨን አሳክቱስ ዩ ኖ ሰው ልጅ ዩ ኖ ጀምራ ወንድሙ እየገደሉ ና ይሄ የሰው ባህሪ ነው ና ይሄ ሰው ባህሪ ደግሞ ከታሪክ የተያዘ ነገር ነው አሁን ወደኛ እንድንመጣ አሁን ምሩ እንዳለ የኛ ታሪክ እንደማንም ሰው ልጅ ታሪክ ይቆል እና እንዳልኩ ታሪክ አይመረጥ እና በታሪክ ደግሞ አንኖር በታሪክ የኖረ ግሬታ ሰቆር አገሩ ሰላም አይኖር አሁን እንደኛ የመሰለን እሴታችን ምንድነው ዝም ብለን ጠየቅ ከሁሉም እስከ ደግሞ ምድራችን ምሬታችን ይሄ አንዱ ትልቁ እሴታችን እኛ እኮ እንደ ኢትዮጵያ ስንል ግን ታሪክ ይመጣል ምድራችን ይቀጥላል መሪ ይመጣል መሪ ይሞት እና በቃ መንግስቱ ይመጣል መንግስቱ ያል ግን ሰዎች ይቀጥሉ አሁን ስለ ኢትዮጵያ ስንነጋገር ዝም ብሎ ስለ you know culture ባይሉ ክፉ ነገር ጥሩ ነገር ሁሉ ሳይሆን እኛ የተከለን ሁላችን እኛ አንድ ያደረግን ኢትዮጵያ ዋና እሴታችን ምድራችን የኢትዮጵያም ተባል ካርታ ውስጥ ያለም ተገኙ ከላይን ተሰጭም የየና አንድ ያረግነ ነው እና ታሪኩ ደግሞ በዛ ላይ እንቀበላለን አሁን ስፔሻሊ ባሁን ሰዓት ነምር እንዳለው ያንዳንድ ጊዜ ፖለቲከኞች ይመጣሉ ወቅታቸዋል አሁን ለምሳሌ የቀሰ ዮሐንስና የሰይ ቴድሮስና ምኒልክን ወቅቱ እና አይላስላስ መንግስት ለማርያም መለሱም እና ያንዳንዱ ይመጣሉ እና እኛ ጋር ብቻ ሳይየትም አለበት አሁን እንደ አሜሪካ እንደ ሌሎቹ አገሩ ምንድነው የፖለቲካ ፍልስፍና ነው እንጂ ፍልስፍና እንጂ ሌላ ነገር አይደለም እና ደግሞ ፖለቲካ ጌም ነው ይጫወቱ አገሩ እንዲጎዳ አይደለም ህዝቡ እንዲጎዳ አይደለም እንዴት እንደሚሸነፍ ነው እንጂ ሰው እንዲጎዳ አይደለም ግን እኛ ጋር የተደረገው ዋና ትልቁ ችግሩ ምንድነው አገሩ እንዲጎዳ ሆር ህዝቡ ራሱ እንዲጎዳ አሁን ለምሳሌ በእኛ ላይ በታሪክ የተገዳደረ ነው የለው በታሪክ ህዝብ ራሳችን ይያጣፋል ቱሉዶቻችን እንኳን ማንነታችን እንኳን ኮንፊውዝ የሆነ ነው ይሄ ግን ሆን ብሎ የተሰራ ነው አሁን ለምሳሌ በኢትዮጵያ ወነት ራሱ የሆነ ወቅት እንደ ክፉ ነገር ምን ይመለከቱ ኢትዮጵያ ወነ ቆየ ዝም መተራያ ነው እና ወልመስ እኛ ምን ተከለለው እኛ ግን በኢትዮጵያ የምትባል ምድር የምትገኙ ሰዎችን ብዙ ሰዎች ነን እንደ አበባ ያንዳንዱ ለየት የሆነ ካልቸር አለ ላንጉዌጅ አለ ዩ ኖ መልክ አለ ዩ ኖ ብዙ ነገር አለ እነኚ ብዙ ነገሮቹ እኛ ተከለላል ስንተከለል ኢትዮጵያውያን እንላለን ግን በእኛ ካልቸር በወልመስ በእኛ ፖለቲካል ውስጥ ጥቂት የሆኑ ሰዎች አገሩ ለማስተዳደር አገሩ ለመቆጣጠር ኢትዮጵያውያን ኦር ኢትዮጵያዊነት ማለት እንደ ክፉ ነገር ተወሰደ እና ያ ክፉ ነገር ደግሞ ታሪኩ የኢትዮጵያ ታሪክ እኮ የኛ ታሪክ አይደለም ሚሉ አቃል ነበር ያው ሰዎች አይደለም እንዳልኩ ታሪክ እኮ አንመረጠው እዚህ የተወለደ ሰዎች ወድን ጣላ የኢትዮጵያ ታሪክ ይውላችን ታሪክ ነው ከነክፉ ከነበጉ እና የኢትዮጵያ ወነት ያንዳንድ ስንነጋገር ጥቂት የሆኑ ሰዎች የኛ የሴቶች ብዙ ሴቶች አሉ አሁን ለምሳሌ አብሮነታችን ሲኒበላ የባንድ ትሬ መሶብ ድንበር የለም ክልል የለም ይሄ የኔ ሳይ ነው ይሄ ያንተ ሳይ የለም ቡና ስንሰጥ በክብ ነው ሺኔ ቀላም የለም ቤር የለም ምንም የለም አብሩን ደሙ በሃይሚነት ንመልከት አንድ ቤት አሰብ በአንድ ታራ ውስጥ ሙስሊም አለ ክርስቲያን አለ ያ ሆኖ ቀርቶ ታሪካችን ደና የሆኑ የዛሬ ብዙ ዓመታት ኢትዮጵያ ውስጥ የነበረ ንጉስ ክርስቲያን የሆነ ሙስሊሞቹ ወንድሞቻችን ኑና እዚህ ጋር ንቀበለ ነብዩ መሐመድ ኑና አበሻ ምድር ሰው እንደ ሰው ይቀብራል ብለው ክብሪ ንሱ ሰላም ባጡበት ሰዓት ኢትዮጵያ መጥቶ ተቀበለ በቤራቹ አይደለም ይወድ ተቀበለ በመልካቹ አይደለም ይተቀበለ በዜጋቹ ወራራ በመሆናቹ አይደለም ሰው በመሆናቹ ያንን ግዝ የዛሬ ሺዩ ነው ሺያ ማለት ነው አሁን ግን
ኢቭን ርስ ራሳችን እናባላለን በበየር ምክንያት ይሄ ደግሞ ሆምብል እየተሰራ ነው። ይሄ ሙስሊም ይሄን ዘመድ አይደለም፣ ይሄ በየር ያንተ አይደለም፣ ይሄ ታሪክ ያንተ አይደለም፣ ይቺ ቋንቋ ያንተ አይደለም፣ የአማርኛ ፊደል የአማራ ፊደል ነው። ኢትዮጵያ ታሪክን ትክክለኛ አልነበረም። በእውነት ብንነጋገር እንዳልኩት ወደኛኛ ርስ ራሳችን እናባላ ተመልከት። ሌሎቹ ምን ይላል? እኛ አበሻ አይደለንም ያሉን ባሁን በክፍለ ዘመን እሺ፣ አበሻ አይደለም ይባል ወደ ሌላ ሀገር ብንሄድ ወደን ጠላን እነሱ ቢሉ ባህራ በኩል ሁላችን አበሻ ነን። ቀላይ የሆነውን በጣም እንደኔ የምትቆር የሆነ ቢሆንም ሁላችን በነሱ አመላከት አበሻ ነን። አንለይ ወደ ሌላ ቦታ ስንሄድ ደግሞ በግዴ ነው በሰው ልጅ በበበር በባሪያ የተሸጠውት ጥቁር ሰዎች ናቸው። ቀላይ የሆነ ጥቁር አላሉ አንድ ጥቁር ሰው ይቁል ጥቁር ናቸው። አሜሪካ ውስጥ የሚኖሩ ብራዚል የሚኖሩ ብዙ ቦታ የሚኖሩ ጥቁሮች ጥቁር ናቸው። አበሻ እንደሚንለው ኦሮሞ እንደሚንለው ትግሬ እንደሚንለው አሉ ምንጹ አሉ ጥቁር ጥቁር ነው። እና ያ ታሪኩ ተቀበሉታል። አሜሪካ ከዚህ በፊት ሰው ባይ ነው ጥቁር በጥቁርነት በመሆኑ ራሱ የምገደለበት የተዘዘቀበት የተሰቀለበት ወቅት ነበር። አሁን አሜሪካ ውስጥ ጥቁር የሆነ አባቱ ጥቁር ከአፍሪካው ኬንያው እናቱ ነጭ የሆነም አሜሪካ ለመመረጥ ይሻለው እነሱ በታሪካቸው በሆኑ እስከዛሬ አሜሪካ ሰላም አይሆንም ነበር። እና አሜሪካ ሰላም የሆነበት በታሪክ አይደለም የኖረው ታሪካቸው ተቀበለው ከነከፉ ነቱ። እና እነሱ ደግሞ እኛ ግን የተሻለ ዩኒየን ነው የምንፈጥረው ነው ያሉ። የአሜሪካ የግል መንግስት ያፈጠሩ እኮ you know ቤታቸው እንኳን ባሪያዎች ባሪያዎች የነበሩ ሰዎች ናቸው። እና ከዛ እስከዛሬ የተደረሱ እኛ ወደ ኢትዮጵያ ስንመለስ አሜሪካ መባል ሀገር ሳይፈጠር በኢትዮጵያ ነበረች። ብዙ ዓለማን አሁን በዓለሙ አገሮች ያሉ እኛ ታሪክ አለን። ከነሱ አገር ነበርን፣ ከነሱ መንግስት ነበርን፣ ከነሱ እንደ ኦልሞስት እንደ ሰው ነበርን። እነሱ በሰውነቱ ክብር የምንሰጥበት ነበር። ግን ለተወሰኑ ሰዎች እንዳልኩት ለጥቂት የሆነ አገሩ ለመምራቱ ታሪካችን የኛ ታሪክ ምን አይደለም እንዳልኩት ታሪክን መረጠ ታሪኩ እንዳለ እንቀመጥ ስለ ታሪኩ እንቀበል። ታሪኩ እየተተተተ ከሆነ እንቀበልና ታራ እየተሻለ ታሪክ እኛ አሁን ኦፖርቹኒቲ አጋታሚ አልሞት ነን በህይወት አለን መሻሻል እንችላለን። እና ሁላችን የምንወደው የምንቀበለው ታሪክን መፍጠር እንችላለን። እና ይሄ ከየት የምንወስደው በታሪካችን እየኖርነን ከሆነ ወደ ቤታችን የምንሄደው አንሆንም። እና ታሪካችን ተቀበለን ኢትዮጵያ ሁኔታችን እና አሁንም ለምሳሌ በአሁኑ ሰዓት ብዙ ነገር እንስማማችሁ ይሄ አረንጓዴ ቢጫ ቀይ ለብሔር እንሰጣለን። ይሄ የብሔር አረንጓዴ ቢጫ ቀይ ኢትዮጵያ መባል አገር አየኛ አልነበር ኢቭን የከተማ ስም እንኳን እንሰጣለን። ይሄ ከዚህ ነው የከተማ ስም ይሄ ስሙ ያደለም ኢቭን ስም እየሰጠን ነበር። ይሄ ሰፋሪ ይሄ ነባሪ ይሄ መጤ ይሄ እንደዚህ የሆነ ስም ሰጠናል። በዚህ ስሙ እኛ ስለ ሀገሩ መገንባት ስለ ሀገሩለት መኖር ስለ ኢትዮጵያ እሴቶች ከመሆኑ ልክ ቢዚ ሆነ። እና ይሄ ቢዚ የሆነ ሁሉ የተሰራ ነገር ነው። እና እኛ ግን ደና ደና እሴቶች አሉ ኖረናል እኮ በታሪክ እንነጋገራለን። ኢትዮጵያ እኮ 3000 ዓመት ነው 3000 ዓመት እኮ በብሔርተኝነት ብን ይኖር ኖር እንደዚህ እና አልሆነ። የአድዋ ድል እኮ የኢትዮጵያ ድል አይደለም የጥቁር ሰዎች ድልና የሰው ልጅ ድልና የስግና ድል ነው። ያ ድሉ ደግሞ በአንድ ላይ ስለቆሙ ነው። በብሔራቸው ስለሆኑ አይደለም፣ በሚሊታቸው ስለሆኑ አይደለም፣ በክልላቸው ስለሆኑ አይደለም። ያ ማን ይቀበል ከሆነ የአድዋ ድል የኛ ታሪክ ነን ማለት ለራሳችን በቀው ክቡ ነገር ነው። እና የኢትዮጵያ ችግሩ በእኔ አመለካከት አሁን ስፔሻል አይነኛ ክፍለ ዘመን ጥቂት የሆኑ ሰዎች ሀገሩ ለማስተዳደር እንደዚህ የመሰለ አገር በደም የተሳሰረ ተዋልዶ የኖረ ህዝቡ ለመቆጣጠር የሆነ መርዝ ነገር ኢንትሮዱስ አደረጉት። እና ይሄን በር በራስቦች ህዝቦች የሚባል አምጥቶ እኛ ራሳችን ሳናውቅን ውስጡ ገብተናል። እዛ ሲነገባ ደሞ ታሪክም አሁን ደሞ የፍቅር አውልት ከመሆኑ ይሄ ሪስ ብራሳችን የሚናጋሽ አውልት። እና የትምርት ራስ የትምርት ሲስተም የትምርት ሲስተም ኢንትሮዱስ የተደረገው ስለ አብሮነት አይደለም። እና ለተቀለል የለልኩት ያልኩት ምንድነው አሁን የኛ ሴቶቹ ደና ነገሮች አሉ ቡና ጠጡ ባብሩነት ምን ይኖር በአንድ መሶብ ምን ይበላ ተጋብቶ የነበረን ይኖ ሙስሊምና ክርስቲያን በኦልሞስ በተሃራ በአጥር የተከፋፈለ ቤት አሰበ ሁሉም ግዜ የሁሉም ሀብሮ የኖርን ያ ረስትን እሸቱ ይኖ ደና የሆነ እኛ አዳዲሶቹ ተቀበለና እና አሁን ምን ይኖር በትክክለኛ በእውነት ትክክለኛ ማንነታችን አይደለም ጥቂት የሆነ ሰዎች ማንነት ሸጡ
ይሄ ያንተ ቤር ነው ይሄ ነው ብለው ይሄ ብለው ያ ማንነታችንን እንደ ትሮፊ ይዘን የተጠቀምነው ነው። አሁን ለምሳሌ በየቦታ ያለው ማንነቱ ትክክለኛ የኢትዮጵያ ማንነት አይደለም፣ ለኛ የተሰጠ ማንነት ነው። የቤርነት ማንነት እንኳን የራሳችን ማንነት አይደለምና እሴቶቻችን አለን ረሳለ። አሁን የኖርነው በታሪክ ነው። ለዚ ነው ልጆቻችን ድርስባታቸው የሚያባሉ እና ለዚ ነው አንተ መጥቲ አንተ ሰፋሪ አንተ ከዚህ ቤር አጭ ከዚህ ቤር ይሄ ግን ሆም ብሎ የተሰራ ነገር ማለት ነው። በጣም ጥሩ ሐሳብ አንስተዋል። በተለይ ከዚህ ከሀገረ መንግስት ግንባታችን በቀጣይ ለሚደረገው ጥረት አንዱን ከን የሚሆነው የትርክት ጉዳይ ነው። በትርክቶች ደግሞ የበዳይና ተበዳይነት ትርክት በሰፊው ይነሳል። ከሌ በድሉሃል፣ ከሌ ተበዳይ ነበርክ። በዚህ ሂደት ውስጥ ደግሞ ህዝብን ከህዝብ የማለያየት ስራዎች ላለፉት 29 ለሚጠጉ ዓመታት በስፋት ይነሳል። በተለያዩ ምሁራንም ይነሳል። የተሰራው ስራ ነው አሁንም ፍሬ አፍርቶ በየቦታው የሚታየው ትርምስ፣ የህዝብ እልቂት፣ የንብረቶች ውድመት የሚከሰተው በዛ ምክንያት ነው ይላሉ። እንዲሁ ከታሪክ አንጻር እነኚህ ትርክቶች በራሳቸው የበዳይና ተበዳይነት ትርክቶች በራሳቸው የሚያመጡት አሉታዊ ተጽዕኖ ምንድን ነው? ቀጣይስ ምንድን ነው ሊሰራ የሚገባው? አቶ ኦባንግ ከአነሱት ተደግፌ ልነሳ መጀመሪያ ላይ ሁለት ነገሮች አሉ። አንደኛ ታሪክ ላይ ሄዶ ታሪክህን ዋና የመጨቃጨቂያና የመጣያ መሰረት ማድረግ። ብዙ ጊዜ የምዕራብ አፍሪካና ሌሎችም የአፍሪካ ሀገራት ሊሂቃን ሰዎችም በተለያዩ ኮንፈረንሶች ስንገናኝ የሚወቅሱም በዚህ ነው። እናንተ ስለ ዛሬ አይደለም፣ የዛሬ 500 ዓመት 600 ዓመት በተደረገ ነገር ነው የምትጣሉትና what's wrong with you ነው የሚሉት ብዙ ጊዜ ማለት ነው። ሁለተኛ ደግሞ የብሔር ጉዳይ እንደው ሰው የብሔር ማንነቱ ብቻ ነው ወይ የሚገልጸው? ማልቲፕል አይደንቲቲ የለም ወይ? ለምሳሌ ማልቲፕል የሆነ ማንነት፣ ብዙ የሆነ ማንነት። እኔ ለምሳሌ ኢትዮጵያዊ ነኝ፣ የማያጠራጥረው ነገር ማለት ነው። ይሄ በህግም በሌላውም አልፎ ዓለም ያቀይ በኢትዮጵያዊነቴ ነው ነገ የትም ብሄድ ማለት ነው። ትልቁም ደግሞ መብቴን የሚያሰጠኝ ሁሉንም ነገር ኢትዮጵያዊነቴ ነው። ይሄ ነው። ከዚያ ሲያልፍ ግን አማራነቴን ምንም እንትን የአይደንቲቲ ጉዳይ ነው፣ የማንነቴ ነው። ከዛም ደግሞ የሃይማኖት ማንነት ሊኖርኝ ይችላል። ከዛም ያለፈ ደግሞ ኢቭን የቤተሰብና የዘር ማንነት ሊኖርህ ይችላል። ይሄ ያለ ነገር ነው። ግን የበዳይና ተበዳይ ትርክቶችን ስናነሳ ማለት ነው በብሔር ደረጃ የተነገሩንን ከመጀመሪያው ስተቱ ነገር 1983 ላይ አይደለም የኢትዮጵያ ብሔሮች ብሔር የሆኑት ወይንም አንድ የፖለቲካ ድርጅት ተነስቶ ስለ አወጀ አይደለም ብሔር ብሔር የሆነው። የዛሬ 900 ዓመት 1000 ዓመት ኒዌሩ ኒዌር ነው የነበረ፣ ትግሬው ትግሬ ነው የነበረ፣ አማራው አማራ ነው፣ ኦሮሞ ኦሮሞ ነው፣ ሶማሌው ሶማሌ ነው፣ ወዘተርፈ ሌላው ማለት ነው። ያንን ማንነት እኮ ይዞ ነው ኢትዮጵያዊነት የነበረው ወትሮም ማለት ነው፣ በንጉሰ ነገስቱም ጊዜ በደርግም ዘመን ከዛም በፊት በነበረ ማለት ነው። 83 ላይ ግን የሆነውና ወደ ፖለቲካው ፕላትፎርምም ሲመጣ የሆነው ምንድነው? አንደኛ ልክ ሁሉ ነገር ይሻርና ማንኛውም ነገር የፖለቲካው መነሻ ሁሉ የብሔር ማንነት መሆን አለበት፣ መብትህንም በቡድንህ ነው በብሔርህነት ነው የምታገኘው ሌላውን ሁሉ። ይሄ ትክክል አልነበረም። ሁለተኛ ደግሞ ልክ ያኔ ብሔርን የፈጠረው ራሱ በስልጣን ኮርቻ ላይ የነበረው የፖለቲካ ኃይል እንደተደረገ ተቆጠረ። አንተ አንተ ነህ፣ አንተ አንተ ነህ፣ ልክ ራሱ እንደሰጠ ራሱ ፈልጎ እንዳገኘ ወይም እንደፈጠረው አድርጎ ተመለከተና ከዛችም ትወጣ ከሆነ የመብትም ጉዳይ የምንም ጉዳይ ያልቅለታል። ስለዚህ ወደ ምን አመጣህ? በግድ ገፋፍቶ ማለት ነው ብሔርህን ብቻ አተኩሮ ሁሉ ነገር የዛ ተገዥ እንዲሆን ሁሉ ነገር ከዛ እንዲመነጭ። ግን ፈጣሪም አልነበረም እሱ ራሱ የወጣበት ህብረተሰብ እንኳ ብንወስደው ራሱ እንደዛ አይነት አስተሳሰብ አልነበረውም። ከሌላው ጋር አብሮ የመኖር ከሌላው ጋር እኩል ኢትዮጵያዊነትን የመጋራት እንትን ነው። የህዝብም ጥያቄ አልነበረም። በነገራችን ላይ የብሔር እንትን ስንወስደው የተወሰኑ የፖለቲካ ቡድኖች ራሳቸው ፈጥረውት ነው እንጂ እውነት ህዝቡ ተጠይቆ ነው ወይ ብሔርህ ከማንነት አልፎ? ምክንያቱም ብሔር የማንነት ጉዳይም ነው። ያ ደግሞ በዘመናት የመጣ ነው። ባህሉም፣ ቋንቋውም፣ ሁሉም ሌላው ነገር የብሔር አላባዎች በጊዜ የዳበሩ ነው እንጂ
በአንድ ህገ መንግስት ወይ በአንድ የፖለቲካ ስርዓት እንካ ብለምሰጠው አንተ የፈጠርከው ስካል ሆነ ድረስ መጀመሪያ ላይ ህዝብን ማክረህም ነው ወደዛ አውድ መምጣት ያለብህ ማለት ነው። ግን የተወሰኑ ፖለቲካ እንትኖች በተለይ ያኔ ገና በለጋ አምሮ በተማሪነት ያዙት፣ ከዛ በኋላ በጫካ ማጠናከሩት፣ ከዛ በኋላ እሱን ሙጥኝ ብለው አለቅም ያሉት ነገር ነው። ይሄ ሲሆን ደግሞ ብሔርን ታሪክን ለምን ተሰጠ? ለእያንዳንዱ ብሔር ማለት ነው። ታሪክ በነገራችን ላይ ያንድ ብሔር የተለየ ታሪክ የለውም። ያንድ ግለሰብ የተለየ ታሪክ የለውም። ታሪክ ምንለው እኔ ከኦባንግ እኔ ከጀማል ሌሎቻችን ሁሉ አንድ ላይ ምናደርገው የዛ ሁሉ ድርጊት ጥርቅም ነው። በኢትዮጵያ ውስጥ ኦኬ በተወሰነ መንገድ የሃዲያ ብሔረሰብ ይሄ ወግ አለው ባህል አለው ምናምን አለው እንልን እንችላለን። ታሪክ ስንል ግን የሁላችንም ነው። ያ እስከሆነ ድረስ አሁን ብሔርን የግድ መለያየት ሲያስፈልግ፣ ሁለተኛ ደግሞ ስልጣን የያዘው የፖለቲካ ኃይል ብሔር ብሎ ካነሳ እንግዲህ ሊጎዳ የሚችለው ይሄ ብሔር የሚለው ነገር በሚያነሳው ጥያቄ ነው። ይሄ ከሆነ ስለዚህ ብሔሮች የአንድነት ታሪካቸው የጋራ ታሪካቸው የትስስር ታሪካቸው ተሸርሽሮ ምን መፈጠር አለበት? የሚለያያቸው ታሪክ ትርክት መውጣት አለበት ነው። አንዳንድ የታሪክ ምሁራንም በዚህ ተዋናይ ነበሩ። አሁን ባለፉት ዓመታት ስንወስድ ለምን እያወቁ አንድ ህዝብና ሌላ ህዝብ ረጅም የሆነ የግንኙነት ታሪክ እያለው ይሄንን ወደ ጎን በመተው ልክ የአንድ ድርጊትን አንዲት የታሪክ ክስተትን ያነሱና በዛች ላይ በመመስረት ብቻ ይሄኛው ብሔር እንደዚህ በድሏል፣ ይሄኛው ብሔር እንደዚህ በድሏል እሚል ማንሳት፣ ሁለተኛ ደግሞ የሐሰት ትርክቶችን መፍጠር። በተለይ የሐሰት ትርክቶች መፍጠር ስንል ታሪክን ስታዛባው በሁለት ነገር ላይ ነው የምታዛባው። ምክንያቱም ታሪክ አራት ጥያቄዎችን በመሰረታዊነት ስለሚያነሳ ነው። ትክክለኛ ታሪክ እንለው ምን ተደረገን ያነሳል፣ እንዴ መቼ ተደረገን ያነሳል፣ እንዴት ተደረገ እና ለምን ተደረገን። ሀቅን አታዛባም መቼም። ሀቅ ምንለው ሂስቶሪካል ፋክት ምንም አትቀይረው። ምንድን ነው መቼ ተደረገ ምን ተደረገ አትቀይረው። እንዴት ተደረገ ለምን ተደረገን ግን እንደፈለገ ትፈተፍተውና እንትን ትላለህ ታዛባለህ፣ እና የሐሰት ትርክ ትፈጥራለህ ማለት ነው። ሁለተኛ ደግሞ ጭራሹን የሌለ ታሪክ መፈልሰፍ የአንድነት የአንድ ትርክት ተቃራኒ አድርጎ ያንን የመፍጠር ማለት ነው። እነዚህን በማድረግ እንግዲህ ብሔሮች የጋራ እሴቶቻቸውን የጋራ ታሪካቸውን ጋብቻቸውን ትስስራቸውን ትተው ማተኮር ያለባቸው ልዩነታቸው ላይ ነው ተብሎ ይሄ በፖለቲካ መድረኮች ተቀንቅኗል። በአብዛኛው በየተቋማቱ ተሰብኳል፣ በሚዲያዎች ተሰብኳል። ያልተደረገ ነገር የለም። ይሄ ሁሉ ግን ሆኖ ደስ የሚለው ምንድን ነው? አይ ያን ያክል ዓመት እንግዲህ ግማሽ ሩብ ምዕተ ዓመት ማለት በጣም ረጅም ጊዜ ነው፣ ከ25 ዓመት በላይ ማለት ነው። ያ ሁሉ ቢባል ህብረተሰብ እንደው የፖለቲካ ልሂቃን አቀነቀኑ እንጂ የተወሰኑ ተናገሩት እንጂ ማለት ነው የነበረውን መስተጋብር በአንድ ጊዜ እርግፍ አድርጎ ትቶ እነሱ ወደሚሉት የፖለቲካ ጎራና የፖለቲካ ዋሻ ውስጥ ዘሎ አልገባም። በአብዛኛው የያዘው በተለይ ይሄ ሀገረ መንግስቱንም ብንል ያ ወትሮ የነበረው ትስስርና ያ መስተጋብር ነው። በርከት ላሉ ጊዜያት ደግሞ የሚነሳው መጥፎም ጥሩም ታሪኮች ይኖራሉ ዓለም ላይ፣ እኛም ሀገር ብቻ ሳይሆን ሌሎች ዓለም ሀገራትም ላይ አሉ። እነዛ ታሪኮች ግን አንዳንዶቹ በቤተ መዛግብት ውስጥ ተሰንደው ለቀጣይ የታሪክ መነሻነት ወይም ለቀጣይ የታሪክ ሂደት ውስጥ ለሀገር ግንባታ ይውላሉ። መጥፎ ታሪኩም መልካም ታሪኩም ተሰንዶ ይቀመጣል። የእኛን ሀገር ስንመለከት ግን ቀደም ሲል እንደተገለጸው የሐሰት ትርክቶችም ጭምር አየሩን ሞልተውት እናያለን። ፖለቲከኞች ደግሞ በዛ ተጠልፈው ህዝቡን ወዳልተፈለገ አቅጣጫ ሲመሩት እናያለን። ሶ የሀገራት ተሞክሮ ምንድን ነው የሚያሳየው በዚህ ረገድ? በተለይ ደግሞ የጋራ የሆኑ ታሪኮች አሉ፣ በጣም ከፍ ያሉ ታሪኮች እርስ በርስ የሚያግባቡ። መጥፎ ታሪኮቻችን ደግሞ ልንማርባቸው የምንችለው ትምህርት ልንወስድባቸው፣ ያው ቀደም ሲል የታሪክ ምሁሩም አሉ እዚህ አጠገባችን እና ታሪክ ሁለት ጥቅሞች ነው ያሉት። የመጀመሪያው ከጥሩ
መልካሙን ነገር ማስቀጠል ከመጥፎ ደግሞ ሌሰን ወስዶ ወደ ቀጣይ መሻገር የሚለው ነገር ነውና ከዛ ቆያ እኛ ታሪኮቻችን እንዴት ነው ልንቀጥልባቸው የሚገባው አቶ ዋንግ እዚ ላይ ሐሳብ ካለ መጀመሪያ ወስታችን መመርመር አለበት እና መንግስታችንና ትምህርት ቤታችን ስፔሻሊ ትምህርቱም የሃይማኖት አባቶቹ አንድ ላይ ነው ማመናል ችግር እንዳለ ማመናል አሁን ግን ያመንን አይደለም ምን ይኖር እንዳልኩት ምን ይኖሩ ለኛ የተሰጠ ማንነት እና ውሸት ማንነት ማለት አሁን እንኳን ይሄ አሁን አንተ ያልኩ ለጣማራች ማለት you know መልካም ነገሮችና ደና ነገሮችን ከዚህ በኋላ ከጣሪ ከሰጠቱ ንማር ካድሱ ንቀጠል ያ ራስ ደረጃ እንኳን ላተደረሰ አሁን እኛ ያልነበት ቦታ ሜዳ ላይ ነው ሜዳ ላይ ደግሞ ስንሆን አሁን ሰው ልጅ ደግሞ በአሁኑ ሰዓትም ቤትኝነት በእኛ እንጀራ ሆኗል መደገጃ ሆኗል ፓወር ሆኗል ብዙ ነገር በቃ ይሄ ነው ምንም ነገር በበሬነቱ ብቻ ስራ ያገኛል የተማረም ምንም ነገር አያገኝም እና አሁን ከኛ የወጥናበት እኮ ወልሙስ ለውጡ አሁን እና ያብይ ከመጡ በኋላ ሶስ ሁለት ወር ሁለት አመት ሆኗል በዚህ ሁለት አመት ውስጥ እንኳን አልተቀመጥንም እኛ ምንም ማኛ ኢትዮጵያ ምን አይነት ኢትዮጵያ ነው ሁላችንም ባብሮነትን ግን ተቀማጥነ ወይ ወይ አንድ ላይ ቁጭ ሆነ ወይት አልተቃየደ ኢብና ወን መንግስት እየፈጠሩ የሰላምና ህርክ ኮሚሽን ሰራራው በትክክል ሰራ አልተሰራ እኛ ሪሊ በእውነት እንደዚህ ጋር እንደዚህ በተቀመጥ አልተነጋገርም ምክንያቱም ያው ምምር እንዳለው ከዚህ በፊት የነበረው ሰዎች ይዋጡት የነሱኩ ቢዲክ ሆነ ወደ ጫካ ሲገቡ ኢትዮጵያ ምትባል አይወዱት ነጫዎች ግሩፖች ናቸው እና የነሱ ዋና መቃወሞ ኢትዮጵያ ምትባል ነው ደሞ ጥቂት በመሆናቸው እንደናገም አገር መምራት የነሱ አሰቡታል ስትራቴጂ አወጡታል ስትራቴጂው ምንድነው ኢትዮጵያ ሁኔታን ኃይል እንደምሆን ያቆጣል እና ኢትዮጵያ ቢነት ከኛ ቀሞታል አብሮነታችንን ኃይል እንደምሆን ያቆጣል እና ወዝዶታል ሲቪናችንን ኃይል እንደምሆን ስለሚያቆጡ ሲቪናችንን ወጥቶን ከሞታ እና አይተ ከሆነ ኢትዮጵያ ሁኔታችንን you know በበር ተለወጣል አብሮነታችን እንኳን የሚየው የኖርነበት ክፍለ ሀገር you know almost በበር ሆኗል እና ሁሉም ነገር በበር እነሱ በቀሉታ የበቀሉ አብሮነት አይደለም እንደምባል ባል ገብሬም ያጨዳ እየተዘራ እነሱ እየተዘሩት አሁን ያጨድነን ነው በወንድማችንና ቻሎሞት አይተናል ምን አለጠፍ እንደሆነ በመንገዱና ያለን ያንዳንዱ ማስዋዕትነት እኮ መጽዋት ተቀበል ተዘቆ ብዙ ንብረት ተወድሟል ማት ሰዎች ሞቷል ይሄ ግን የተላን የዛሬ 7 አመት የነሱ የበቀላቸው እኛ አብሮነታችን አይደለም አንድ ዳ አይደለም በር ነው እና መገነገጃ ሆኗል ጨዋታ ሆኗል ጌሙ ሆኗል እና ያ ጌሙኛ ተቀበለና የደረስንበት አሁን በኔ ሁሉ የሚሉ ነገር ምንድነው እነሱ እየሰጡ ማንነት እናቃለን አሁን ለምሳሌ እንደ ጋምቤላ እናንተ እኮ ልብስ የለበሳችሁ እኛ ነን ሰው እንዴት ሆን ያደርጋችሁ እኛ ነን ቋንቋቸው እንዴት ተነጋገር ያደርጉት እኛ ነን እና በየቦታ በየግሩፕ ይሄዳል ይብን በቀነጅት ጊዜ ያታችሁ ከሆነ እዚህ ጋር የነ ቀነጅት ተንከራ በመሆነበት ኦሮሞዎቹ የራሳቸው you know አዳማ ነበረው የኦሮሚያ ዋናው ሰፈር ቤቱ እና ቀነጅት ተንከራ በመሆነበት እናንተ ወደ አዲስ አበባ ኦልሞስት እንደ ጌም እንደ ቋጭ ይጫወታሉ እና እኛ ራሳችን እንደዚህ ጋር እንደዚህ ነው ወደ እዚህ ተራስን ነት ምንም ችግር የለም ግን መንግስት የሚመሩ ሰዎች እቅዳቸው ስትራቴጂያቸው ተጠቅሞ ማንነታችንን ለየት የሆነ ማንነት ሰጡት ሁሌ ለሰዎች የሚሉ ነገር አለ ከነኚህ አንዱ ማንነት ያልተጠቀሙ የሆኑት የዋቶችና ቲፒኤልኤፍ የሰጡት ማንነት ያልቀበሉ ሰዎች አሉ ይላል አንድ ታሪክ ላይ ሹርማ መጥባል ድቦብስ ያካባቢ ያሉ አብታቸው ፕሌት ያሉ ሰዎችን በእኛ ካልቸር በአሁኑ ሰዓት አላቀር የሆኑን ይላልን ያልተማሩ ናቸው በራኮታቸው ነው ቢሄዱ እና ያንን ጊዜ የውሃቶቹ ስልጣን ቀያዙ በኋላ ድቦብ ሄዱ እና ሹርማው ይጣራሉ ዛብስር ለድቦብ ለነሱ ያሉ ምንድነው እኛ ቲፒ ያለ ምን ባላለን ጫካ ገብተን 60 ሺህ ወንድሞቻችን ሞተ ለእናንተ ማብጡ አሁን እኛ የመጣን ከኛ ጋር እንድትቆሙ ከዛሬ ጀምሮ ሰው ሆነን ሰው እንድትሆኑ እናርጋለን ልብሳችሁ ልብስ እንድትበራኮታችሁ እንዳትሆኑ እናረጋለን ቋንቋችሁ እንድንነጋገር እናርጋለን
ምክንያቱም ከኛ በፊት የነበረው መንግስት አስራሩ የደርግ መንግስትና ኦር ያማራ መንግስት እናንተ ሰው እንዳትሆኑ ተደርጎታል። ከዛሬ ጀምሮ እናንተ ሰው እናርቃለን። ከኛ በፊት የነበረው መንግስት ደርግ መንግስት ቋንቋቸው እንዳይነጋገር ተደርጎታል። እኛ ቋንቋቸው እንዲነጋገር እናርቃለን። ከኛ በፊት የነበረው መንግስት ደርግ የያማራ መንግስት እናንተ በራኮታችሁ እንድትሆኑ ደርጎታል። እና ራኮትን ትሆኑ እነሱ ነው ያደረጉና ከዚህ ጀምሮ እኛ ተቀበላችሁ ይሄም ሶስቱ ነገር እናርጋለን። ምን የሚገርመኝ ከዛ ውስጥ አንዱ ሽማግሌው you know ጥያቄ ያለኛል እነሱ ከጨረሱ በኋላ የዋቶች መሪዎች እና የራሳቸው ልጅ አማርኛ የሚሰማ ልጅ ይጣራሉ አስተርጓሚ ለአስተርጓሚ ያለው ምንድነው? እኔኩ ምናልባት ሳትሽ ይሆናል ሶቢዩ ያለ ምንድነው? ዛሬ ሰው እንደሆኑ ያረጋግኛል ወነቱ ነው? አዎ ቋንቋችን እንድንነጋገር ያረጋግሉ ወነቱ ነው? አዎ እኛ ግን ራኮታችንን ያረግነን አማራን ወነቱ ነው አለ። አዎ ዙሚ ነው ሶስቱ ነገር ትክክል ነው አባ አለ ተሽማግሌ። ሽማግሌ ያለ ምንድነው? እናንተ ኮዚ ጋር የመጣችሁ እንድትነጋገሩ ከብት አይደለም እንስሳ አይደለም ሰዎች ነን። ከናንተ በፊትን ሰዎች ነን። እኛ ሰው እንደሆነ እናንተ አይደለም ሌላ ምክንያት ፈልግ። ሁለተኛ ያላችሁ ምንድነው? ቋንቋችሁ እንድነጋገር እኔና እናንተ ኮሙኒኬት ምናርገው የራሳችሁ ቋንቋ አይደለም የራሴ ቋንቋ ነው። የራሴ ቋንቋ ለልጁ ተነጋገረ ለእናንተ ያስተራጎመ ነው። ቋንቋችን እንዳልን አለን እናንተ ማምጣት ማትችሉ ነገር። ሶስተኛ እኛ ግን በራቆታችን የሆነን አማራ ነው ብለን እና ሰውዩ ምን አለ? እዛ ጋር ባጋታም የተቀመጠ አንድ ወጣት ልጅ ነበር እርጉት የሆነች እና ብድግ ተነሻለች ልጅቷ ተነሻለች ና ለዋቶች ያለ ምንድን ነው? እቺ ሴትዮ ታያለች ኦራት ልክሽ ዛሬ ውስጥ ሰው ልጅ አለች። ነገ ይሄ ልጅ ሲወለድ በራኮቱ ነው የሚወደው የሚወጣ ከማስኑ ሲወጣ በራኮቱ ነው እንጂ ልብስ ለብሶ አይደለም። ይሄ ደግሞ ሁላችን እናንተ ራሳችሁ ሲወለዱ በራኮታችሁ ነው። እኛ አማራ አይደለም በራኮት ያደረግነው ፈታሪ ነው። እና እናንተ ያመጣችሁ ሶስቱ ነገር እኛን አንስማማም ሌላ ምክንያት ፈልጋችሁ ለምን የፈለኩት ምንድነው? ውሸት ማንነት እነሱ ከፈልጉ ማንነቱ የዋት ማንነት እነሱ አልቀበሉ። እነኚህ ግን ያልተማሩ የሚሉ ሰዎች አላቀሪ የሚሉ ሰዎች እና ምንም ነገር ማያውቁ ሰዎች እነሱ ግን ከቲፒኤልኤፍ መሪዎች የበሰለ ሰዎች ገልጾታል። እና ለሌላ የፈለኩት ነገር ምንድነው? አሁን ምን ተቀበሉ ማንነት especially ኦሮሞ ያለ ማንነት አማራም እንኳን ይብን ማንነት ያንዳንዱ ማንነት እነሱ እየሰጡ ማንነት የሀገር ማንነት ረሳን። ፈታሪ እየሰጠን ማንነቱ ትልቁ ማንነታችን ሰው መሆናችን ረሳን። ምክንያቱም እነኚህ ምንድነው ያወጡ እኛ አንድ ያረጋል ጠንቀራ እንሆናለን። እነኚህ ሰዎችን አገሩ ማስተዳደር እንደማይችል ያቆታል። እና ያረጉት ምንድነው? ኢትዮጵያዊነታችን ተቀምጣል ሰው መሆናችን ተቀምጣል አብሮነታችን ተቀምጣል እና ብዙ ነገሮችና ይሄ ነገር ኦምብሉ የተሰራ ነገር ነው። እስካሁን ድረስ እንኳን አንድ ላይ ተቀምጥን ትላንት የተሰራ የኖርነበት ኦሽት ማስመሰል ይወዳሎ ከሚልኩ ውስጥ ምጣላሎ ከሆነም እኔ በቃ ይሄ አጥያት ነው ወንጀል አጥያት ነው። እና የኖርነ በማስመሰል ነው። ትላንትም ከኢትዮጵያ ነጫዎች የሆኑ ሰዎች እዚህ ጋር መጡ 40 አመት አይዲያው ኢትዮጵያ ምጥባል ምጣሉ ሰዎች መጡ ሀገሩ 27 አመት በብሔሩ ምንም ነገር አልተለወጠም። ቲፒኤልኤፍ ሊብሬሽን ፕሮግራም የሊብሬሽን ግሩፖች አሁን ምን ይጠቀሙ ይገ መንግስቱ ትላንት እየተበቀሉ ማለት የተበቀሉ ኢቭን ትርጉሙ እንኳን ሳናውቅ ቤር ቤራስቦች ህዝቦች ሳናውቅ ትርጉሙ ምን እንደቆለ በአመት አንድ ቀን እነሱ እናመጣለን አንድ ቦታ ሜዳ ላይ ተቀምጠን በግራቆታቸው ይጨፍራሉ። ይሄ አብሮነት ነው ይሄ አንድነት ነው ማለት ውርደት ነው። እኛ ግን ይሄ ትላንት እየተሰራ ስተት መሆኑ እንኳን አልተቀበልንም። እስካሁን ድረስ የተነጋገርን አይደለም። እና ከዛ ከታዮች አሉ ይሄ ጥቅም ያገኙ ሰዎች እና ብሬን ዋች የሆኑ ኡነት ብሎ የማይሰሉ ሰዎች እና ደግሞ የተማሩ ሰዎች እኛ ከዚህ ዛሬ 100 አመት ኢትሊ ወደ ኢትዮጵያ ሲመጡት አንድ ያልተማረ ኦሮሞ ፒኤስዲ የሌለ ኦሮሞ ውጭ ሀገር ሄዶ ያልኖረ ኦሮሞ አንድ ቀን አማራና ኦሮሞ እንዲከፋፈል ይሰብ ይያማለም እንደው ኦሮሞና አማራ ሰርገኛ ጠፍ ነጭ ጠፍና ቁርጥ ቁርጥ ዱከቱ ሲደባለቅ መከፋፈል አይሚሉ ወል መለየት አይችልም። እኛ እንደዛ የኖርን ነን። ያንን ጊዜው እኛ ኦልሞስት ጨንገር ሰርገኛ ጠብ ያለበት የነበሩበት ወቅቱ በአሁኑ ሰዓትም ይሄ ያንተ ነው። አማራን አውሮሙ ታሪክ አብሮ ታሪክ የለንም ፕሮፌሰር እንዳለ ታሪክ እኮ የግል አይደለም።
አሁን የኢትዮጵያ ታሪክም የሁላችን ታሪክ ከነን ተሰ የኛ ታሪክ የሁላችን ታሪክ ነው። ግን አሁንም ያለንበት ደረጃው ልጆቻችን ትውልዶቻችን ስለነቱ በጣም አዘናል። የነሱ ጥፋት አይደለም። አሁን ጥቡ ከምንድነው? ከመንግስት ነው የሚሰብሩ ወንበር መስዋዕቱ በሩ የማን እንደሆነ እዛ ጋር ውስጥ እኮ ኦሮሞ ልጅ ከሆነ የኦሮሞ ንብረት ሊሆን ይችላል። ቤት ስላልተጠቀሰ ነው። ምን ይገሉ ሰዎችን ከሌላ ሀገር አይደለም የመጡት። እና ይሄ ራሱ እንኳን አልተቀበለ ረብት እንኳን አልወሰደም። እንደ ሩዋንዳ መማር እንችላለን። ከሩዋንዳ አሁን ሩዋንዳ በአፍሪካ ኦልሞስት አንደኛ የሆነ ነው። ኦልሞስት በአንድ መቶ ቀን 800 ሺህ ሰዎች መሞት አለበት። እና እንደ ዩጎዝላቪያ መሆን አለበት። እና አሁን በቅርብ ጊዜ እና በአራዊስ ባሌ ባለፈው ታሪክ ምንም ነገር ማቆል ልጆቹ ጦትን ቆርታልን ለብቅል ብለው ምን በደግስና ቃጥላልን ብለን ሰው እንገላልን ሰው በመሆኑ ከዚህ ውጣዬ ካልክል ሌላ አገር ሌላ አገር የለም ያለን አገር ነው። ግን ምንድነው ከመጀመሪያ ያለን አሁን ያለንና ለወደፊት ምን ነው ማንነታችን አንድ ነን አንድ እንደሆነ እና አንድነታችንን ደግሞ ከኛ ጋር አሁን ስለ አንድነታችን እየተነጋገርን እናደለን። ምክንያቱም እረፍት ያልተሰጠን እኛ ጠርመስመስ ላይንን ያለን መንግስታችንን ቢዚ ሆኗል። በየቦታ ሰዎች ቢዚ ሆኗል። ይሄ የኔ ክልል ነው ይሄ የኔ ነው እንበቃ። አሁን እንኳን የኛ የሚባል ቃል እንኳን አጣ የኔ የሚባል ነገርና የኔ የኔ እስከ ምን ነው ድረስ የትም አንደርስ ማለት ነው። ዓለሙ በ21ኛ ክፍለ ዘመን በብሔር መደራጀት ውርደትን ሳይሆን በቃ ህርግማን ነው። ምክንያቱም ይሄ የብሔር ፖለቲካ እንደማይሰራ አይተናል። የብሔር ፖለቲካ ርስ በርሳችን መበላላትና አገር ማፈራረስ አይተናል። ተመልከት ሱሪያ፣ ሊቢያ፣ ዩ ኖ የመን ጎረቤታችን አይተናል፣ ሶማሊያ እና ይሄ ነገር እንዳይደረስ እኛ ግን አንድ ላይ ተቀምጥ ለፖለቲካ ሳይሆን ለሀገር ማዳን ርስ በርሳችን እንዳና አገራችን እኮ ብዙ ሰዎች ሞተዋል። ማደም ፈሰሰው ከመድራችንን መታረቅ አለብን። ከመድራችን ከራሳችን ከልባችን ያንዳን እንደ ሰዎችን አልተቀመጥን አሁንን እንደ ቤር ነውና አንዱ ትልቁ ሴቶቻችን አንደኛ ያረግነን እንኳን ወልመት ያየን አይደለምና ለዚ ነው። አሁን ለምሳሌ በወንድማችን ሞት አቻሉ ያየን ነገሮቹ ከዚህ ምን ይማረው ነገር ካለ ወዴታሽ ንወርድ ራሳችን ተሸፈነን በማስመሰል አንኖርም። እኛ አንድነን ምንም ችግር የለም። ከኛኮ ከዚህ ቤር ከብብ ምንም ቤር አፈጣለም እና ማንና ማን ተታላ ህርቅ አስፈልግም። ከዚህ ራሳችን መዋሸት የለበትም። ምክንያቱም ችግር እንዳለ ያየው ከኛ ውጭ ሳይሆን ኢቭን እንደ ግብስ የመሰለ ትላንት በ100 ዓመት በፊት ምኒልክ በቆሙበት ሰዓት ከዛን 6 ወር 3 ወር በእግራቸው ሄዶ እዛ ጋር የሄዱ አድዋ የሞቱ ሰዎች አሉ። ያንን ምንድን ነው የነበሩ የሀገር ፍቅር ስለነበራቸው ሰው በመሆናቸው ስለሆነ ስለ ኢትዮጵያ ሁኔታ ስለሆኑ ነው እንጂ በብሔር በሆኑ ኖሮ የጋምቤላ ሰው ለምን ነው ትግራይ ክልል ይሄዳል? የወለጋው ኦሮሞ ለምን እዛ ጋር ይሄዳል? የአፋር ሰው ለምን እዛ ጋር ይሄዳል? የሄዱበት ማለት የሀገር ፍቅር ስለነበረ ነው ማለት ነው። እና እነሱ የአያቶቻችን ያንን ጊዜ የነበረ ስሜት አሁን የለም። እንድንኖር ግን ልጆቻችንን ማስተማር አለበት። ስንማር ደግሞ ይሄ የኢትዮጵያ ታሪክ የሁላችን ታሪክ ነው። አማርኛ ፊደል የሁላችን የኢትዮጵያን ብቻ ሳይሆን የአማራ ነው የኢትዮጵያ ብቻ ነው የጥቁር ሰው ጥቁር ሰዎች በዚህ ምድር ያሉ ጥቁር ልጅ ጥቁር ሰዎች የራሳቸው ፊደል ያለን እኛ ብቻ ነን። ያ ፊደል እንኳን እንዲረሳ ያረክነ ነው እንዲጠፋ ያረክነ ነው። ይሄ ግን ለዓለም እንኳን ኢንትሮዱስ ማረክ ነበረበት። እና እኛ ቢዚ ሆነ ስለ ሀገሩ መገንባት ስለ አብሮነት ስለ እኩልነት ስለ ኢትዮጵያዊነት ስለ አንድነት ቀርተን ስለ ብሔርተኝነት ስለ ቡድንተኝነት ስለ ዘረኝነት ስለ ክፉነት ስለ ሆዳምነት እና ትልቁ ማንነታችን ረስተን ይሄ ነው ትንሹ ማንነታችን እየተጠቀምን ትልቁ ማንነታችን እንድንፈረስ እየሰራ ነውና አይ ቲንክ ይሄም ግን ከዚህ ብዙ ነገር እንማራለን። ከመንግስት ከሃይማኖት አባቶች ከትምህርት ሽማግሌዎች ምን ይቀመጥበት ነው እኛ ጎች ግራለ ያበጠ እግር ይኖ ቆሻሽ ውስጥ ያለ ቆሻሻ ካልወጣው አይደለም ውስታችን እየቆሸሽም ነገር አለ። ይሄ በብሔር የፖለቲካ ያመጣው ይሄ ነገር መፈወስ አለበት። ያው ነው አገራችን ማደን ምን ይችላል ያው ነው ስለ አብሮነት ምን ይኖርና ውስታችን ያለ ነገር ማለት ነው።